ህዋስን እንደ ዘንድሮ ጠንካራ ድርቅ አይተዋየውቁም መሬታቸውን ባዶ አድርጎባቸዋል አምና ቤተሰባቸውን ያጠገበው ይህማሳ ዘንድሮ ባዶን መሆኑ ሀዘን ውስጥ ጥሏቸዋል ከሰላሳ ዓመታት ወዲህ የከፋ ነው የተባለለት ይህ ድርቅ ማሳቸውን ቢያነጥፈውም ልጆቻቸው ግን እስካሁን ጦም አድረው አያውቁም አልተራቡም አልተሰደዱም በእኛ እርሶ አደር ጎጆ መደበኛ ህይወት ቀጥላለች ድርቁን ተከትሎ እርዳታ ከሚቀርብላቸው 10.2 ሚሊዮን ህዝብ መካከል አንዱ ናቸው አቶ ሀሰን በየወሩ እርዳታ እህል እየተሰፈረላቸው ቤተሰባቸውን ያስተዳድራሉ ናኖ ገኘኸኝት ማ ነምኒ ቤላንዲ እንጅር አልኩ ሰትልን እንጅር በአካባቢያችን በረሃብ የሞተ የለም የታመመም የለም መንግስት እየረዳን ነው የቸገረን የለም ልጆቻችንም ጤናቸው እንዳይጎዳ የጤና ኤክስቴንሽን ባለሙያዎች የቅርብ ክትትል ያደርጉላቸዋል ዮሌሌ ከስመቲ ኤክስቴንሽን ቢሆን አንገና ያላለኒ ከናፊ ገርጋራ ጅረንጂ ነው ዮሌ አንገና ስላጅ ነው አራፋማ ካናያት ዝኒ ቦባዝ ሁንና እንደከዚህ ቀደም በውጭ እርዳታና ርብርብ አይደለም እርዳታው ለተረጆች እየቀረበ ያለው በሀገሪቱ የውስጥ አቅም እንጂ The government of Ethiopia has shown remarkable leadership in this drought response. It has made the greatest financial contribution. This challenge that we are facing in Ethiopia today is a dramatic but it is very different than the challenges that Ethiopia faced with droughts in the 1980s. And that is part of the message that we need to ensure that the world hears. This is a different Ethiopia. This is a government that is leading, a government that has stepped up and invested. It is tempting, and what the world has historically done at times like this is put up the picture of the starving child and the world responds. That's not the story of what we're dealing with. The image is one of a productive working farmer and investing in our ability to protect his or her future. That's a much harder message to sell. ክፉ ቀን የመጣ እንደሆን በሚል የመጠባበቂያ ህል ማጠራቀም መቻል አንዱ ማሳያ ነው ለሀገሪቱ የውስጥ አቅም መዳበር። የኔ በስራ ሲያከናውን የቆየው ተቋም ደግሞ የስትራቴጂክ የመጠባበቂያ ህል ክምችት ኤጀንሲ ነው። ተቋሙ ለድርቅና ለሌሎችም አላማዎች ሊውል የሚችል ከ670 ሺህ ሜትሪክ ቶን ወይም ከ6.7 ሚሊዮን ኩንታል የሚልቅ እህል ማከማቸት ችሏል። ድርቁ ከተከሰተ ወዲህ ደግሞ ኃላፊነቱን በሚገባ እየተወጣ ነው። ውስንነቶች ባይጠፉበትም እዚህ ደረጃ ላይ ለመድረስ ብዙ ጥረትና የዓመታት የቤት ሥራ ማከናወን አስፈልገውታል። የመጀመሪያው የቤት ሥራ በአምስት ክልሎች ውስጥ ባሉ 7 ወሳኝ ከተሞች ላይ መጋዘኖችን ማቋቋም ነው። ሁሉም የሀገራችን አካባቢዎች ተደራሽ እንዲሆኑ ታስቦም የተቋቋሙ ናቸው። ለምሳሌ በአማራ ክልል ወረታለን፣ መቀሌ አለ፣ ኮምቦልቻ አለ፣ ሻሸመኔ አለ፣ ናዝሬት አለ፣ ሽንሌ አለ፣ ወላይታ ሶዶ አለ። ኮምቦልቻ አፋር አማራንና ትግራይ ከፊል አማዞን ወደ ደቡብ ዞን ያለውን የትግራይ ክልል ነው እንትን የሚሸፍነው። ይሄ ክልል በይበልጥ ትኩረት የሚያደርገው ለትግራይ ክልልና ለአፋር ክልል ወይም ደግሞ ለክልል ሁለት ለነዚህ አካባቢ ሸፍኖ የሚሰራ ክምችት ነው። በጣም ሰፊውን አካባቢ የሚሸፍን አካባቢ ነው። ለምሳሌ እስከ ሐረር ምስራቅ ሐረርና ምዕራብ ሐረርጌ፣ ባሌ፣ አርሲ፣ ደቡብ ኦሮሚያ እና እንደገና ምዕራብ ኦሮሚያ፣ ሰሜን ኦሮሚያ እስከ ሰሜን አማራ ድረስ የሚያዳርሳል። ከዚህ ወጥቶ ማለት ነው። ከዛም አልፎ ቦረና ድረስ ይሄዳል።
እና እነዚህም በሙሉ በአብዛኛው የሚሸፈነው ከናዝሬት ነው ለምን ከፍተኛ ክምችት ያለው ናዝሬት ስለሆነ ማለት ነው ከበሻን ወደ በሻንጉልም ይሄዳል ከዚህ ወደ ጋምቤላም ይሄዳል ከዚህ ያው ችግሮቹ በጣም ወሰናቸው ከሌላው አንፃ ግን ከዚህ ይሄዳል በብዛት የሚወጣው ለዚው አካባቢ ነው ለመራባርሲና ባሌ ለገሌ ቦረና ድረስ ማለት ለገሌ ቦረና ድረስ እስከዛ ድረስ ይሄዳል ለደቡብ ክልል አጠቃላይ ለደቡብ ክልልም ለደቡብ ኦሮሚያ ክልልም የሚንቀሳቀስበት ጊዜ አለ። በአብዛኛው ያው በሶማሌ ክልል ነው። ከዛ ደግሞ ያው አሁን እየተባባዘ ያለው ምስራቅ አርጌና በምዕራብ አርጌ አካባቢ ነው። ባሺ ገደማ ሰዎችን የገደለው የ1966ቱ ድርቅና ከ200,000 በላይ ህይወትን የቀጠፈው የ1977ቱ ድርቅ በተከሰተባት ሀገር ታሪክ እንዳይደገም ከተፈለገ መጋዘኖችን ሙሉ አድርጎ መጠባበቅ ይገድላል። መጠኑ 407,000 ሜትሪክ ቶን ሊሆን እንደሚገባ ተወስኖ ነበር። ከ1996 እስከ 2001 ባሉት ዓመታት ግን ወተራውስ ማያዝ የተቻለው 44% ብቻ ነበር። የክምችት መጠን ማሳደግ ላይ በትኩረት ከተሰራ በኋላ ነው ወደሚፈልግበት መጠን ማድረስ የተቻለው። ያለው ክምችት በጠቃላይ በ1983-84 ላይ ተሞጦ ነበር። ከዛም በኋላ እንደ አዲስ በ1985 ላይ ሲቋቋም በሽግግሩ መንግስት በሚቋቋምበት ጊዜ ያለው ክምችት ከ20,000 በታች ሜትሪክ ቶን የነበረው ክምችት ነበር። ይህን ክምችት መጠን ለማሳደግ መንግስት በራሱ ባጀት በመመደብ የመጠባበቂያ ምግብ ክምችታችን ከ20,000 ተነስቶ ወደ 450,000 ሜትሪክ ቶን ደርሶ ነበር። በዋናነት አሁን መጋዘናችን ላይ ያለው 100% ማለት ይቻላል ስንዴ ነው። የተገዛው ከውጭ ነው። የሀገር ውስጥ ገበያ ማጣበብ ስላልነበረብን ነው ከውጭ መንግስት ገዝቶ ተጨማሪ ክምችት እንዲገባ ያደረገው። እያንዳንዱ የእህል ጭነት ወደ መጋዘኑ ሲገባም ሆነ ሲወጣ የተቀመጠውን የጥራት መስፈርት ማሟላቱ ይረጋገጣል። የምግብ ጥራት ቁጥጥር ቴክኒሻን አለው፣ የምግብ ጥራት ቁጥጥር ባለሙያ አለው፣ የተባይ ቁጥጥር ባለሙያዎች አሉት። በተለይ አሁን መንግስት በግዢ ያመጣው ጥሩ የሆነ ደረጃ ያለው አንደኛ ደረጃ ነው። ልክ ይሄ አንደኛ ደረጃነቱን እንደጠበቀ እንዲቆይ ደግሞ እነኚህ ቴክኒሻኖች፣ ተባይ ቁጥጥር ባለሙያዎች እና ሰራተኞች በሙሉ ጤንነቱን ደህንነቱን በየጊዜው ይጠብቃሉ። ሲወጣም ተመርምሮ ነው የሚወጣው። ለተጠቃሚ ሊደርስ ሲወጣ በፊት አንደኛ ደረጃ ገባ ተብሎ አንደኛ ደረጃ ነው ተብሎ አይወጣም፣ ተመርምሮ ነው። የተከማቸ እህል ሳይበላሽ የሚቆየው ብርቱ ጥንቃቄና ክትትል የተደረገለት እንደሆነ ብቻ ነው። እናም በሰባቱም ቅርንጫፍ ባሉ 65 መጋዘኖች ውስጥ የጥራት ቁጥጥር ስራው ሳይቆራረጥ ነው የሚካሄደው። አሊያ ትንሽ መዘናጋት ግዙፍ የህይወትና የሀብት ጉዳት ሊያስከትል ይችላልና ገቢ ከተደረገ በኋላም ጥራቱ እንዳለ ይዞ ለመጠበቅ በየጊዜው ሳምፕል ይወሰዳል፣ ቼክ ይደረጋል። ተባይ በአጋጣሚ ከተከሰተም ህክምና ይካሄድለታል። አንድ እህል ለረጅም ጊዜ እንዲቆይ ከተፈለገ የእህል ህክምናና ርጭት ያስፈልጋል። ህክምና የሚባለው ወይም ፉሚጌሽን የሚባለው በጠጣር ኬሚካል ተመጣጥኖ ይሰጣቸዋል። ሸራው እስከተከተተ በኋላ ሸራው በላይ ለብሶ አየር አይወጣም አይገባም።
እዚህ ክምር ወይም ስታክ ውስጥ ያለው መሃል ላይ ያለው ተባይ ሁሉ የተበከረ አየር ስለሆነ የሚያገኘው በአየር ብክለት ምክንያት በሙሉ ይወድማል ማለት ነው። ከውጭ ያሉት ተባዮች ስለማይሞቱ በአክቴሊክ እንረጫቸዋለን ማለት ነው። ውስጥ ያለው ተባዩ በታብሌቱ ይሞታል፣ ከውጭ ያለው በርጭት ይሞታል ማለት ነው። ተባዩ ሙሉ በሙሉ በቁጥጥር ውስጥ ሆነ ማለት ነው። እህሉ ለረጅም ጊዜ ተጠብቆ ይቆያል ማለት ነው። ጤንነት ስትራቴጂክ መታወቂያ ምክር ኮሚቴ ኤጀንሲ በዚህ ስራ የታወቀ ነው። ጥራት በመጠበቅ ሳይንቲፊካል ስራዎች በጣም ተዘውትረው የሚሰሩ ናቸው። ለዚህም ብቁ ሰራተኞች በስራ ቤቱ ቀጥሮ በማሰማራት እያሰራ ነው። ነሐሴ 2007 ዓ.ም በድርቅ ምክንያት ምርት እንደሚቀንስና 4.5 ሚሊዮን ሰዎችም በአስቸኳይ እርዳታ እንደሚያስፈልጋቸው ይፋ ሆነ። የመኸሩ ዝናብ በመቀነሱ ደግሞ ጥቅምት 2008 ላይ የተረጂዎች ቁጥር 8.2 ሚሊዮን ታህሳስ ላይ ደግሞ ወደ 10.2 ሚሊዮን አሻቀበ። በእነዚህ ጊዜያት ታዲያ ከውጭ ግዢ እስከሚፈጸም ድረስ ለተረጂዎች እርዳታ ለማድረስ ያለው አማራጭ ይህ የመጠባበቂያ ክምችት ነበር። በፊት ይዘነው ያስቀመጥነው እህል ነበርና ያንን ነበር ለአማራ፣ ለአፋር፣ ለትግራይ ክልሎች ስናሰራጭ የነበረው። አዞ ከወደብ ከመጣው እህል አጠቃላይ ወደ 750 ሺህ ኩንታል ነው ገቢ ያደረግነው የወደብ እህል በዚህ በአንድ ወር ከምናምን ጊዜ ውስጥ። እንዲሁም ይሄንን ተከትሎ የወጪውም ስራ ይሄንን ድርቅ ለመቋቋም ወደ 350 ሺህ ኩንታል ነው የተንቀሳቀሰው። ድርቁ ከተጀመረ ጀምሮ ጥቅምትና ህዳር ወር ላይ ከፍተኛ ወጪዎች ተደርገው ለእርዳታ ተሰጥተዋል። በጣም በከፍተኛ ሁኔታ በሁለት መርከብ የገባ ገቢ ነበር። እንደገና ደግሞ ወጪን የዛን ያህል ነበረ ወጪ። ከባቡርም የሚመጡ በመኪና ከባቡር እየተጫነ በመኪና ወደ ግቢያችን የሚመጡ ወደ መጋዘኖቻችን የሚመጡ አሉ። ይህንን ስራ በጋራ ሰራተኛው ራሱ ደከመኝ ሰለቸኝ ሳይል እጅና ጓንት ሆኖ ከላይ እስከ ታች ድረስ ተባብሮ የሰራበት ሁኔታ ነው ያለው። ቅዳሜ እሁድ በዓል ይሁን ሰዓት ጠዋትም ከጠዋቱ 12 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ እየሰራ እያስተናገደ በዚህ መልኩ ነው። ከሌላው የተለየ እንቅስቃሴ ነው ያለው። ለወገን ለመድረስ ያለው ፍላጎት እጅግ በጣም ትልቅና በስራው የገለጸበት ወቅት ነው የነበረው። በፍጥነት መድረስ አለመቻል የሚያስከፍለው ዋጋ የቱን ያህል ከባድ እንደሆነ ከነዚህ የደቡብ ወሎ ዞን ተረጂዎች መካከል አንዱ ከሆኑት ከአቶ ጀማል ኢድሪስ ዘከሩ በላይ መናገር የሚችል የለም። በ1977 ያሳለፉት ህይወት መቼም የሚረሱት አይደለምና የገዛ ልጄ ሰይድ ጀማል የሚባል ሞተብኛል። በዛ ወቅት እንደ እመም ነገር ወርዷል። ከተቸግሩ አንጻር ጋር ማለት ነው። ያጎሰችም ልጆች ሁለት አሪማ ሸው አብደላ ሸው የሚሉት ሞተውብኝ፣ ያለቀው አለቀ፣ ዲያን ያለው ዲያን። ልጅ የሞተችውን እናት እየጠባች ባልና ሚስት እናትና አባት ተካርቶ ተፈናቅለንም የነበረበት ነው። ያው ብዙዎቹ ሰዎች ያው ተመስተን ወደ ሰፈራ መጡ ነበር። የአላህ የሰባ ሰባት ገደር አለው ደግሞ። ሳይድ እንድሪስ አሚናት ሁሴን ክፍሉ በስርዓት ከተከፋፈለ በኋላ መኪና እንጠራላችሁና ከዙ ቀጥታ እዛው ቀበሌያችን እንዲገባ እናደርግላችኋለን ማለት ነው። በትግራይ ክልል አዲ ጉዶም ወረዳ ነዋሪ የሆኑት እማወራም ድንጋጤ ላይ ወድቀው ነበር። ከ8ና 9 ወራት በፊት ድርቁ አንዲት ላም እንዲሸጡ አስገድዷቸዋል።
ያገኙት ገንዘብ ከጥቂት ወራት በላይ ሊያስኪራቸው ባለመቻሉ ስጋት ውስጥ ጥሏቸው ነበር። በኋላ ላይ ታዲያ በየወሩ የእርዳታ ሊስ ሰፈረላቸው ጀመር። ኩሽና ገብተው ሳይሳቀቁ መጣድ መጋገር የቻሉትም ይሄኔ ነበር። እርዳታው በፍጥነት ባይደርስ ሊኖሮ በተሰበ ለስደት በተዳረገ ነበር ነሚሉት። ለማዓመት መንግስት ተለረዳና እና ምሰሩ አዲስ ሰንድሮ መንግስት ባይረዳን ኖሮ በመንደራችን መቆየት አንችልም ነበር። መንግስት እርዳታ ስለሰጠን ነው እስካሁን ድረስ ሳንጎሳቆል የቆየነው። መንግስት የድርሻውን እየተወጣ ነው። ፈጣሪም አይጨክንብንም። እናም ይህን ዝናብ ከሰጠን ወደ ማምረት ስራችን ተመልሰን የተረጋጋ ኑሮ ዳግም እንጀምራለን የሚል ተስፋ ሰንቀናል። ካሁን በኋላም አስቀያሚ ሞት በረሃብ እንሞታለን የሚል ስጋት የለብንም። አዝመራና ባል ተሸምበር ለዘራ እንድህረ ህይወት መቼም ሀምላለ ለቀደመ ይፋ የነበረን 450 ሺህ ሜትሪክ ቶን ነበረን። በተጨማሪ መንግስት ወደ 230 ሺህ ገዝቷል። አሁን በአጠቃላይ ወደ 670 ሺህ ሜትሪክ ቶን የሚሆን ሪዘርቭ አለ። ስለዚህ ሙሉ መጋዘኖች ሲሆኑ ከዛ በተጨማሪ በአሁኑ ሰዓት አዳማ ከተማ ላይ ተጨማሪ ወደ 6 ሚያክሉ መጋዘኖችን ኦልሞስ ከአራት እስከ 6 ያሉ መጋዘኖችን ተጨማሪ ከግለሰቦች ክራይ ወስደን ክራይ የከፈልን ያከማቸን ያለንበት ሁኔታ ነው ያለው። ወደ 405000 ሜትሪክ ቶን በብሔራዊ አደጋ መከላከል ተገዝቶ እሱን አሁን እየተሰራጨ ያለ ይሄ ሪዘርቭ ሳይነካ ማለት ነው። በተጨማሪ መንግስት አሁን ወደ 500 ሺህ ሜትሪክ ቶን ለመግዛት ኦሬዲ ጨረታ ጨርሰው እህሉ ወደ ሀገር ይገባል ተብሎ ይጠበቃል። ይህም የሚያሳየን ምንድነው? በሀገራችን ያጋጠመን የድርቅ ችግር መቋቋም የሚችል አቅም ገንብተናል ማለት ይቻላል። እነዚህ ደጀን መጋዘኖች እንደማወራው ሁሉ በመላ ሀገሪቱ በሚገኙ ተረጂዎች ላይ ተደቅነው የነበሩ አደጋዎችን እንዲወገዱ ካስቻሉ አበይ ምክንያቶች መካከል በግንባር ቀደምትነት የሚጠቀሱ ናቸው። ክምችቱን መንግስታዊ ሆኖ መንግስታዊ ያልሆኑ እርዳታ አከፋፋዮች አስተማማኝ አቅርቦት እንዲኖራቸውና እህል እጥረት እንዳያጋጥማቸው አማራጭ በመሆን ከፍተኛ ሚና ተጫውተዋል። መንግስታዊ ከሆኑ አካላት WFP አንዱ ነው። ሌላው የብሔራዊ አደጋ መከላከል ኮሚሽን ኤመርጀንሲውን እየሰራ ያለው ከምግብ ዋስትና ጋር ከዚህ ከሴፍቲኔት ጋር ተያይዞ ደግሞ የወጣቶች የስራ እድልና የምግብ ዋስትና ዘርፍ የሚባል በግብርና ሚኒስቴር ስር ያለ አንድ ዘርፍ አለ እና ለእህል ድርጅት የገበያ ማረጋጋቱን ስራ እየሰራ ያለው እሱ ነው። ለእነዚህ አካላት ነው እህሉን እያቀረብን ያለ ነው። እህሉን በቀላሉ ይወስዳሉ። እነሱ ማስገባት ሲጀምሩ ደግሞ የወሰዱትን እህል ይመልሳሉ። ከቀጣይ ታሳስና ጥር ወር የሚሆን ክምችት አለ። በዚህ ደረጃ ላይ ስጋት ውስጥ የሚጥለን ነገር የለም ማለት ይቻላል። ከመንግስት በቀጣይም ከውጭ ሀገር ግዢ አለው። ያንን ግዢ ለማስተናገድ አሁንም ያለን ሪዘርቫችን በቂ ነው። በቀጣይም ደግሞ አቅዶና አቅደን እንደ ቅርንጫፍ ጽሕፈት ቤት እኛም እየሰራ ነው። ይሄ መጋዘን አሁን ሙሉ ነው። በአሁኑ ሰዓት ለሚፈለገው አገልግሎት ዝግጁ ሆኖ የተቀመጠ ነው። በአሁኑ ሰዓት አሁን ሙሉ መጋዘናችን ሙሉ ስለሆነ አሁን ከፍተኛ የእህል ክምችት አለ። ሁሌ ዝግጁ ነው። እስከ 12 እስከ 14 ሰዓት ለመስራት ጥያቄው ሲቀር መጋዘኖቻችን ክፍት ናቸው። ጥያቄው እንደቀረበ ለማስተናገድ ሁልጊዜ ሰራተኛውም ዝግጁ ነው። ኃላፊዎቹም ዝግጁ ናቸው። እህሉም ዝግጁ ነው። ምንም ማንም ሰው ከቀየው ሳይፈናቀል የሚፈለገውን የምግብ እህል ለማቅረብ በሚያደርገው እንቅስቃሴ የቅርንጫፍ ጽሕፈት ቤታችን ሰራተኞች ሌት ተቀን ሳይሉ እየሰሩ የህብረተሰቡን ችግር እንደ የራሳቸው ችግር አድርገው በመቁጠር
ከወትሮ የተለየ አገልግሎት በመስጠት ላይ ይገኛሉ። ለወደፊቱም በዚሁ የሚቀጥሉ ይሆናል። ከአንድ መጋዘን በስተቀር አንዱን አላለቀም። ሌሎቹ 8 መጋዘኖች እንዳሉ ሙሉ ናቸው። አስተማማኝ ክምችት በአሁኑ ሰዓት በእጃችን ውስጥ አለ። ድርቁ ቢቀጥልም ያው ተቅላላ ያለን መጋዘን 11 ሲሆን ከ11 ውስጥ 10 መጋዘን በአሁኑ ሰዓት ሙሉ ነው። አሁን ሰዓት የሚመጣ ህል አለ። ይሄን የሚመጣ ህል አሁን ያለን መጋዘን ስለማይችል በከተማም አሁን መጋዘን ልንፈልግ ነው የፈለግንም ያለ ነው። ዝግጅነት አቁም ከፍ ለማድረግ ታስቦ እየተደረገ ያለ ነገር ስለሆነ የመንግስት ዝግጅነት ማለት የኮሚቴ ዝግጅነት ማለት ነው። ስለዚህ ከፍተኛ የሆነ ዝግጅነት አለ እየተዘጋጀ ያለበት ሁኔታ ነው ያለው። ግን መቼም አምጣው ይላል የስትራቴጂክ የመጣባበቂያ እህል ኤጀንሲ ወደፊትም ብዙ የቤት ስራ አለበት። ያለውን የመጣባበቂያ እህል ክምችት መጠን አሁን ካለበት በእጥፍ ማሳደግ ቁጥር አንድ ትኩረቱ ወደ 1.5 ሚሊዮን ሜትሪክ ቶን ለማሳደግ አንዱ ቅዳችን ይሄ ነው። ጂቲፒቱ ላይ ተጨማሪ ወደ 7 ብራንች ይኖረናል ለሚቀጥለው ማለት ነው። ቀብሬ ዳህር ላይ አንድ ይኖረናል። ለድቅ ተደጋጋሚ የሚጠቃ አካባቢ ነው የሚል ከተጠና ውስጥ አንዱ ነው። ኦሮሚያ ውስጥ ደግሞ ነገሌ ቦረና ላይ፣ ሌሎቹ ግን ነቀምት፣ ባሌሮቤ፣ ሻሸመኔ ትርፍ ምርት አለባቸው ተብሎ የሚታሰቡ ናቸው። ደቡብ ላይ ደግሞ ሆሳና ላይ፣ አማራ ክልል ላይ ደግሞ ፍኖተ ሰላም ላይ እንገነባለን ብለን እናስባለን። ሌሎች የነበሩን 7 ብራንቾች ውስጥ ደግሞ በ6ቱ ላይ የማስፋፊያ ስራ እንሰራለን። ስጋት ውጪ የሆነ ህብረተሰብ መገንባት አንዱ የእርግታችን መገለጫ ነው። እንደዚህ ቢሆን ምንድነው የምበላው ማን ነው የሚደርስልኝ የሚል ህብረተሰብ አይደለም እየገነባን ያለ። በማንኛውም ሁኔታ በማንኛውም መንገድ የሚያጋጥመኝን ችግር መቋቋም የሚያስችለኝ አቅም መንግስት ፈጥሮልኛል የሚል ህብረተሰብ ገንብተናል። ስለዚህ ይሄ አገራችን አሁን የደረሰችበትን የእድገት ደረጃ የሚያሳየን አንድ ትልቅ ማሳያ ነው ለማሰብ ይችላል። ተረጂ መሆናቸው ያስቆጫቸው ያለው የምዕራብ አርጌ ዞን አርሶ አደር አቶ ሐሰን የሚሰፈርላቸው እርዳታ ህል ምንም እንኳ ባዶ ጎተራቸውን ባይሞላም ክፉ ቀንን ያለፉበት ነው። ዝናቡ መጥቶ ወደ ማሳቸው እስከሚመለሱ ግን ልጆቻቸው እንደማይራቡ ጊዜ ያሳይቷቸዋል። ወዲያ ማዶ ያሉ የሀገሪቱ መጋዘኖች እህል እስከያዙ ድረስ